ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁም ቆየው። እኔ ሜሮን ተፈራ ነኝ። አብራችሁን ቆዩ። መንፈሳዊ ፍርድ ቤት በሀገር ደረጃ እውቅና አግኝቶ ስራ እንዲጀምር ያለሳለሰ ጥረት መደረግ አለበት ሲሉ ብፁዕ ወቅዱስ ፓትርያርኩ አሳሰቡ። ነቢዩ ሚኪያስ ተጨማሪ አለው። በፍትሐ መንፈሳዊ ድንጋጌ መሰረት በየአመቱ ጥቅምት ወር ላይ የሚካሄደው የቅዱስ ሲኖዶስ ምልአተ ጉባኤ ባሳለፍነው ሳምንት አርብ ጥቅምት 11 ቀን 2015 ዓ.ም በተደረገው ጸሎት የተከፈተ ሲሆን ቅዱስ ሲኖዶስ በዛሬው ዕለት ውይይቱን ለመጀመር በርዕሰ መንበሩ ብፁዕ ወቅዱስ አቡነ ማትያስ አማካኝነት የመክፈቻ ንግግር ተደርጓል። ቅዱስነታቸው ባስተላለፉት የቅዱስ ሲኖዶስ የመክፈቻ መልእክታቸው ላይ መንፈሳዊ ፍርድ ቤት በሀገር ደረጃ እውቅና አግኝቶ ስራ እንዲጀምር ያላሰለሰ ጥረት መደረግ አለበት ሲሉ አሳስበዋል። ብፁዕ ወቅዱስ ፓትርያርኩ የሀገራችን ችግር የመፍትሄ አቅጣጫ በቅንነት፣ በገለልተኝነት፣ በማዕከላዊነትና በአቃፊነት መንፈስና እንዲሁም ሰላምና አንድነት እርቅና ይቅርታን ማዕከል ባደረገ መንፈስ ብናየው ለቤተ ክርስቲያንም ለእኛም ይበጃል ሲሉ አመላክተዋል። ቅድስት ቤተ ክርስቲያን በጦርነቱና በድርቅ የተጎዱ ኢትዮጵያውያንን ለመርዳት ዝግጁ መሆኗን የገለጹት ቅዱስ ፓትርያርኩ ውይይት እናድርግ የጦርነቱ መቋጫ ይሆን ዘንድ ጠይቀዋል። የእናንተ እረኝነት እየጨረሰን ካለው ክፉ አውሬ እንዲታደገን ጥሪያችንን እናስተላልፋለን ሲል የሞዓ ግብረ ኃይል ቅዱስ ሲኖዶስን ጠየቀ። ሶስና ተስፋዬ። ግብረ ኃይሉ ከምእመናን የቀረቡ አስቸኳይ ምላሽን የሚጠይቁ ጉዳይ ያላቸውን ነጥቦች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አቅርቧል። ቅዱስ ሲኖዶስ ቤተ ክርስቲያንና ምእመናንን ከጥቃት ለመታደግ የሚያስችሉ ነጥቦች ዙሪያ ውሳኔ እንዲሰጥ፣ ምእመናን ወጥ አቋም እንዲይዙ፣ ለተግባራዊነቱም በሙያቸው ሊያግዙ የሚችሉ ምእመናን፣ ምሁራን፣ ማህበራትን፣ ሰንበት ትምህርት ቤትን ያካተተ ግብረ ኃይል እንዲመሰረትና በቅዱስ ሲኖዶስ የሚመራ ግብረ ኃይል እንዲቋቋም፣ ምእመናን ቤተ ክርስቲያን ላይ የሚደርሰውን ጥቃት እንዲቃወሙትና እንዲያውቁት ማወጅ፣ በቤተ ክርስቲያን ስም ምእመናንን የሚያዳክሙ ከፋፋዮችን ምእመናን እንዳይከተሏቸው በግልጽ ማወጅና መሰል ነጥቦችን ጠቁሟል። በተለያዩ ቋንቋዎች በማህበራዊ ሚዲያዎች ላይ በቤተ ክርስቲያን ላይ የሚደርሰውን አሉታዊ ዘመቻ መንግስት በህግ ተጠያቂ አለማድረጉን፣ ይልቁንም ተባባሪ መሆኑን መቀጠሉንና የእርምት እርምጃ ባለመውሰዱ ችግሩን ይበልጥ እንዳባባሰው ገልጾ ይልቁንም ለኦርቶዶክሳውያን የፍትህ አገልግሎት አለመሰጠቱንና መልሶም አለማቋቋሙን ለወደፊትም ዋስትና አለመስጠቱንና በፖሊሲው ውስጥ አለማካተቱን የችግሩ ተባባሪ መሆኑን እንደሚያሳይ የሞዓ ተዋሕዶ ግብረ ኃይል ያደረሰን መረጃ ያመለክታል። ይህንንም ሁሉ የኦርቶዶክሳውያን ግፍና መከራ አለፍ ሲልም ሞት ለማስቀረት ቅዱስ ሲኖዶስ በአስቸኳይ ቢፈጽማቸው ይጠቅማሉ ያላቸውን 10 ነጥቦች ለቅዱስ ፓትርያርኩና ለብፁዓን አባቶች የሞዓ ግብረ ኃይል አቅርቧል። አንደኛ፣ መንግስት በሐሰት ትርክት ላይ የተመሰረቱ ትምህርቶችን፣ ፖሊሲዎችን፣ የኪነ ጥበብ ውጤቶችን በአዋጅ እንዲያግዳቸው ማድረግ። ሁለተኛ፣ በተለይ ባለፉት 4 ዓመታት በሀገራችን የተለያዩ አካባቢዎች ኦርቶዶክሳውያንን ለጥቃት ያጋለጡ የፖለቲካ መዋቅር፣ የፖለቲካ ማኒፌስቶ ንግግሮች በህግ አግባብ እንዲለወጡ፣ ፈጻሚዎቻቸው እንዲጠየቁና ከስልጣናቸው ተነስተው እንዲከሰሱ። ሶስተኛ፣ ኦርቶዶክሳውያን ላይ የደረሰውን ሁለገብ ጥቃት በመዘርዘር አጥፊዎች እንዲጠየቁ፣ ጉዳት የደረሰባቸው ካሳ እንዲያገኙና መልሰው እንዲቋቋሙ ዋስትናም የሚሰጥ እቅድ በመንግስት እንዲቀርብ። አራተኛ፣ ክርስቲያኖች ባሉበት ቦታ ሁሉ በሀገር ባለቤትነት ከሌሎች ጋር እኩል የሚሳተፉበት አሰራር እንዲዘረጋና ዝርዝር መንግስታዊ ውሳኔዎች የትግበራ እቅድ መጠየቅ። አምስተኛ፣ ቤተ ክርስቲያንን ለማጥቃት የፈጠሩትን የሐሰት ትርክቶችና የፈጠራ ክሶች በእውቀትና በማስረጃ የሚሞግት የህግ የነገረ መለኮት የፖለቲካ ምሁራን ግብረ ኃይል አቋቁሞ ምላሾችን ማዘጋጀትና በትምህርት ማሰራጨት። ስድስተኛ፣ የቤተ ክርስቲያኒቱ ዘመናዊና የአብነት ትምህርት ቤት ሊቃውንት በጋራ የሚያዘጋጁት ትምህርቶች የምእመናንን አንድነት የማስመለስ ዘመቻ መጀመር። ሰባተኛ፣ በማህበረሰብ ውስጥ ተሰሚነት ያላቸውንና የተከበሩትን ሊቃን በመጥራት የፖለቲካ ተሳትፏቸው ምን መምሰል እንዳለበት አባታዊና ክርስቲያናዊ ትምህርትና ምክር መስጠት። ስምንተኛ፣ ከአህትና ከምስራቅ አብያተ ክርስቲያናት ጋር ከሌሎችም የሰብአዊ መብት ተከራካሪዎች ጋር የጋራ ዓለም አቀፍ ዘመቻዎችን የሚያስተባብር ግብረ ኃይል አቋቁሞ በአስቸኳይ ወደ ስራ መግባት። ዘጠነኛ፣ የህግ ባለሙያዎችን ከማደራጀት ባለፈ የህግ ጥሰት ሲኖር ተጠያቂነት እንዲኖርና ለመጪውም ምእመናንን ከጥቃት መከላከል የሚያስችል ስራ መስራት። አስረኛ፣ ቤተ ክርስቲያንና ልጆቿ ላይ የሚደርሰውን አካላዊና ስነ ልቦናዊ ጥቃት ለመቀነስ ለሚመለከታቸው አካላት ማለትም ለመንግስት፣ ለኦሪየንት
ሆስፒታልና ለምስራቅ አብያተ ክርስቲያናት፣ ለዓለም አብያተ ክርስቲያናት፣ ለተባበሩት መንግስታት፣ ለአውሮፓ ህብረት፣ ለአፍሪካ ህብረት፣ ተሰሚነት ላላቸው የሰብአዊ መብት ተሟጋቾች ወዘተ የወቅሉኝ ተገቢውን ጥሪ ማስተላለፍ ያስፈልጋል ብሏል። በሀገራችን ሀገራዊ የምክክር ኮሚሽን ተቋቁሞ ችግሮችን ለመፍታት ስራ መጀመሩን ያስታወሰው ግብረ ኃይሉ በዚህ የምክክር መድረክ ላይ የቤተ ክርስቲያን መገለጫዎች ማለትም የሰንበታቱን፣ የቀንና የዘመን አቆጣጠር፣ የአደባባይ በዓላት አከባበር፣ የቤተ ክርስቲያን ይዞታ፣ የግዕዝ ቁጥርና ፊደላት ጉዳይ ወዘተ ለድርድር ለማቅረብ የሚሞክሩ አካላት እንዳሉ መረጃዎች እየወጡ እንደሆነ ጠቁሞ ከኮሚሽኑ ጋር የቤተ ክርስቲያን ጉዳዮችን እንዲመካከሩበት ከቤተ ክርስቲያን ሊቃውንትና ምሁራን ጋር የተውጣጣ ግብረ ኃይል እንዲቋቋም ሟ ተዋህዶ ቅዱስ ሲኖዶስን ጠይቋል። በመጨረሻም የእናንተ አባትነትና እረኝነት እኛ ልጆቻችሁን እየጨረሰን ካለው ክፉ አውሬ እንዲታደገን ጥሪያችንን ሰምታችሁ እስከ ፍቅር መስዋዕትነት በሚያደርስ አባትነት ፍቅር ትታደጉናላችሁ ብለን ተስፋ እናደርጋለን ብለዋል። መረጃው የተዋህዶ ሚዲያ ማዕከል ነው። ላለፉት 5 አመታት በመሰራት ላይ የነበረው የሰሚት ሆተ ምስራቅ ቅዱስ ኪዳነ ምሕረት ቤተክርስቲያን እንደ እግዚአብሔር ፍቃድ ተጠናቆ በብፁዓን አበው ሊቃነ ጳጳሳት ጸሎትና ቡራኬ ተመረቀ። ተጨማሪ ያለን። በአምስት አመታት ጊዜ ውስጥ የተጠናቀቀው የሰሚት ሆተ ምስራቅ ቅዱስ ኪዳነ ምሕረት ህንጻ ቤተክርስቲያን በእግዚአብሔር ቸርነት ተጠናቆ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከጼዴቅና የቅዱስ ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊሊጶስ ስርዓተ ቡራኬ ተፈጽሞ ታቦተ ሕጉ ወደ አዲሱ ቤተ መቅደስ በዝማሬ ወደ መንበረ ክብሩ ገብቷል። ጥቅምት 14 2015 ዓመተ ምሕረት የሚከበረውን የጻድቁ አቡነ አረጋዊ አመታዊ በዓል ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናትና ምእመናን በተገኙበት በታላቅ ድምቀት ተከብሮ ውሏል። ንቁ ሚዲያም የዋዜማውን መርሃ ግብር በቀጥታ ስርጭት ያስተላለፈ ሲሆን በዛሬው ዕለትም ሲከበር የነበረውን በዓል በቀጥታ ስርጭት ሲያስተላልፍ ውሏል። በተያያዘ ዜናም ንቁ ሚዲያ በሰሚት ሆተ ምስራቅ ኪዳነ ምሕረት የህንጻ ቤተ ክርስቲያን ምርቃት ላይ የምስጋና ምስክር ወረቀት ተበረከተለት። መምህር ሞገሱን ያለው ተከታትሎታል። ንቁ ሚዲያ በሰሚት ሆተ ምስራቅ ኪዳነ ምሕረት የህንጻ ቤተ ክርስቲያን ምርቃት ላይ የምስጋና ምስክር ወረቀት ተበርክቶለታል። እንደሚታወቀው ንቁ ሚዲያ እየተሰሩ ያሉ እንዲሁም ከሰው እይታ የራቁ አብያተ ክርስቲያናት እና ገዳማትን በማስተዋወቅ የዕለት ከዕለት ተግባሩ ነው። ንቁ አብያተ ክርስቲያናትና ገዳማትን ሲያስተዋውቅ አንድም ክፍያ አይጠይቅም። ቅድስት ቤተ ክርስቲያንን በነጻ እያገለገለ የሚገኝ ሚዲያ ነው። እንደውም አንዳንድ ጊዜ የራሱንም ቢሆን ለቤተ ክርስቲያን እርዳታ ሰጥቶ ለዕለቱ የሚቀድሱበትና የሚያወድሱበት ያደርጋል። በሰሜት ሆተ ምስራቅ ያደረገውም ይህንን የተለመደ ተግባሩን ነው። ቤተ ክርስቲያናችንን አገልግሎቷን ከፍ እያደረጉ ለዓለም እያስተዋወቁ በሚዲያው ላይ ድምጽ እየሆኑ ካሉት ሚዲያዎች መካከል አንዱ ንቁ ሚዲያ ነውና ብዙ ጊዜ በአብያተ ክርስቲያናት እየተገኙ ቤተ ክርስቲያናችንን ጥሩ ገጽታ፣ ጥሩ ድምጽ እየሆኑልን ስላሉ አሁንም የሰበካ ጉባኤው ሕንጻ ሰሪ ኮሚቴው በአንድነት ሆኖ ለንቁ ሚዲያ ባለቤት አቶ የኔነህ እዚህ ጋር መጥተው እንዲቀበሉ ንቁ ባስተዋወቀውና ምእመናን በሀገር ውስጥ በሀገር ውጭም አስተባብሮ እንዲሰሩ በማድረጉ በዕለቱ በሊቃነ ጳጳሳት ተባርኮ የምስጋና የምስክር ወረቀት ተበርክቶለታል። በሌላ በኩል አርቲስት ንብረት ገላው በሌላ ስሙ እከ እየተባለ የሚጠራው ከወዳጆቹና ከተለያዩ ሰዎች በማሰባሰብ ከ3 ሚሊዮን ብር በላይ አስገብቶ ለህንፃው በመድረሱ የምስጋና የምስክር ወረቀት ተሰጥቶታል። ለሌሎች ታዋቂ ሰዎችና አርቲስቶችም ጭምር ምሳሌ ሆኗል። የቦሌ ሰሚት ሆተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን በትናንትናው ዕለት ተመርቆ በሊቃነ ጳጳሳት ቡራኬ ታቦተ ሕጉ ወደ አዲሱ ቤተ መቅደስ ገብቷል። ንቁ ሚዲያም በቀጥታ ስርጭት ወደ እናንተ እያደረሰ መቆየቱ የሚታወቅ ነው። በርዕሰ አድባራት ወገዳማት መርጡ ለማርያም ገዳም ለበርካታ ዓመታት ያገለገሉት የኔታ ሀብተ ኢየሱስ ጋረደው ስርዓተ ቀብራቸው በመርጡ ለማርያም ገዳም ተፈጽሟል። ሶስና ተስፋዬ ተጨማሪ አላት። በርዕሰ አድባራት ወገዳማት መርጡ ለማርያም ገዳም ለበርካታ ዓመታት በቅኔ መምህርነት ያገለገሉት የኔታ ሀብተ ኢየሱስ ጋረደው
ጥቅምት 12 ቀን 2015 ዓ.ም ተመረጠ ብፁዓን አበው ሊቃነ ጳጳሳት፣ የመምሪያ ኃላፊዎች፣ የሀገረ ስብከቱ ዋና ስራ ኃላፊዎች፣ አበው መነኮሳት፣ ምእመናንና ምእመናት በተገኙበት ስርዓተ ቀብራቸው በመርጡ ለማርያም ገዳም ተፈጽሟል። መምህር የኔታ ሀብተ ኢየሱስ ጋርደው ከአባታቸው ከአቶ ጋርደው ቦልኬና ከእናታቸው ከወይዘሮ ፀሐይ ወርቁ በቀድሞ ሸዋ ክፍለ ሀገር ፍቻ አውራጃ በጀሬ ወረዳ አዳ ቅዱስ ገብርኤል በ1926 ዓ.ም ተወለዱ። መምህር የኔታ ሀብተ ኢየሱስ ጋርደው ከፊደል እስከ ጸዋትወ ዜማ ተምረዋል። መዝገበ ቅዳሴ ከኔታ ስዩም ፍት ከተባለ ቦታ ተምረዋል። በ1951 ዓ.ም ቅኔ ለመማር ጎጃም ክፍለ ሀገር በምትገኘው ጥንታዊትና ታሪካዊት መርጡ ለማርያም ገዳም ከታላቁ ስመጥሪቅ መምህር የኔታ ኢሳያስ እጅጉ በ1953 ዓ.ም ቅኔ ከናገባቡ በሚገባ ተምረዋል። ከዚያም ለሁለት ዓመታት ከመምህር ፈረደ የቅኔ ትምህርታቸውን አጠናክረውም ተምረዋል። በ1956 ዓ.ም የቅኔ የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ትምህርታቸውን ከአለቃ ከበደ አጠናክረው ተምረዋል። በ1957 ዓ.ም ወደ መርጡ ለማርያም ገዳም ተመልሰው በመምጣት ከመምህር የኔታ ኢሳያስ እጅጉ ለቅኔ መምህርነት የሚያበቃቸው ሙያ ተምረው እንዲሁም መጽሐፈ ነገሥት ትርጓሜ ትምህርታቸውን በማጠናቀቃቸው በነፍሴ ሳር ምድር ወረዳ ውስጥ በምትገኘው ጥንታዊትና ታሪካዊት ገዳምና ደብረ መንክራት ድቦ ኪዳነ ምሕረት ቤተ ክርስቲያን ለአንድ ዓመት በቅኔ መምህርነት አገልግለዋል። በ1959 ዓ.ም ያላቸውን ሀብተ ጉባኤ በመንፈስ የተቃኙት መምህራቸው የኔታ ኢሳያስ እጅጉ ወደ መርጡ ለማርያም ገዳም ተመልሰው ከመምህራቸው ጎን ሆነው እንዲያስተምሩ በማለት ቃላቸውን ስላሳደሩባቸው የአባታቸውን ቃል በማክበር ወደ መርጡ ለማርያም ገዳም መጥተው ከ1960 ዓ.ም እስከ 2015 ዓ.ም ለ55 ዓመታት ጉባኤያቸውን አስፍተው በርካታ የቅኔ መምህራንና ደቀ መዛሙርትን ለቅድስት ቤተ ክርስቲያን አገልግሎት አብቅተዋል። የኔታ ሀብተ ኢየሱስ ጋርደው በመርጡ ለማርያም ገዳም ባገለገሉባቸው ጊዜያት በርካታ ብፁዓን ሊቃነ ጳጳሳትንና ሊቃውንተ ቤተ ክርስቲያንን ያፈሩ ሲሆን ለአብነትም ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋህዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ፣ ብፁዕ አቡነ ሕዝቅኤል የከፋ ሸካ ቬንች ማጂና የቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የሲዳማ ቡርጂና አማሮ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮናሲዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ ተጠቃሽ ናቸው። መምህር የኔታ ሀብተ ኢየሱስ ጋርደው በቀን አንድ ጊዜ ብቻ ሰርከ ኅብስት እየተመገቡ በፍጹም ድንግልና በንጽህና በቅድስና የኖሩ ታላቅ አባት ነበሩ። መምህር የኔታ ሀብተ ኢየሱስ ጋርደው በቤተሰቦቻቸው ቤት 10 ዓመታት በቤተ ጉባኤ 23 ዓመታት በመምህርነት 55 ዓመታት ጠቅላላ 88 ዓመታት በዚህ ዓለም ሲቆዩ የስጋ ዘመዶች አሉኝ፣ የትውልድ ቦታ ናፈቀኝ ብለው ልሂድ ያላሉ መንፈሳዊ አባት ነበሩ። ቤተ ክርስቲያን ትላንት የኔታ ታምሬ እጅጉን ዛሬ መምህር የኔታ ሀብተ ኢየሱስ ጋርደውን በማጣቷ ብፁዓን አበው ሊቃነ ጳጳሳት፣ ካህናቱ፣ መነኮሳቱና መምህራኑ እንዲሁም ምእመናን ሀዘናቸው ጥልቅ ነው። ሆኖም ግን የመምህራችን መልካም ስራ ዘመን የማይሽረው ስለሆነ በእያንዳንዳችን ልብ ታትሞ ያለ ሲሆን ታሪካቸውን በገዳሟና በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ከትውልድ ወደ ትውልድ ሲተላለፍ ይኖራል። የኔታ ባጋጠማቸው ህመም ምክንያት በመርጡ ለማርያም ገዳም የመጀመሪያ ደረጃ ሆስፒታልና በባህር ዳር ጋምቢ ሆስፒታል የሕክምና ክትትል ሲደረግላቸው ቢቆዩም ሊሻላቸው ባለመቻሉ ጥቅምት 11 ቀን 2015 ዓ.ም በተወለዱ በ88 ዓመታቸው ከዚህ ዓለም ድካም አርፈው ጥቅምት 12 ቀን 2015 ዓ.ም ብፁዓን አበው ሊቃነ ጳጳሳት፣ ብፁዕ አቡነ ሕዝቅኤል፣ ብፁዕ አቡነ ዮሴፍ፣ ብፁዕ አቡነ ዲዮናሲዮስ የጠቅላይ ቤተ ክህነት መምሪያ ኃላፊዎች፣ የምስራቅ ጎጃም ሀገረ ስብከት የዋና ክፍል ኃላፊዎች፣ የታላላቅ አድባራትና ገዳማት መምህራንና አስተዳዳሪዎች፣ አበው መነኮሳት፣ ምእመናንና ምእመናት፣ የመንግስት የስራ ኃላፊዎች በተገኙበት ስርዓተ ቀብራቸው በመርጡ ለማርያም ገዳም ተፈጽሟል። ንቁ ሚዲያም የተሰማውን ሀዘን ይገልጻል። በሐረር ግዛት ውስጥ የሚገኘው ደብረ ኃይል ቅዱስ ሚካኤል ቤተ ክርስቲያን ጀርባ ለ90 ዓመታት ተዘግቶ የቆየው የጥንቱ አቡነ ተክለ ሃይማኖት በአሁኑ ግን በቅዱስ ሩፋኤል ስም የተሰየመው ቤተ ክርስቲያን ዳግም ተከፈተ። መምህር ሞገሱን ያለው ዝርዝር አለው። በምዕራብ ሐረርጌ ሀገረ ስብከት ለ90 ዓመት ተዘግቶ የነበረው ቤተ ክርስቲያን ደብረ ኃይል ቅዱስ ሩፋኤል ቤተ ክርስቲያን ብፁዕ አቡነ መቃሪዎስ የምዕራብ ሐረርጌና ኢትዮ ሶማሌ ጅግጅጋ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል በተገኙበት ተመርቋል። ቦታው ልዑል ራስ መኮንን እስከነ ቤተሰቦቻቸው የተቀበሩበት ታሪካዊና አንጋፋ ቦታ መሆኑ ከሊቀ ጳጳሱና ከዕለቱ እንግዶች አንደበት ተደምጧል። ቦታው
ለኡሉ ከሞቱ ጀምሮና በተለያየ ምክንያት ለ90 አመታት ተዘግቶ የቆየ ቢሆንም ባህር ልጆች አስተባባሪነትና ቁጭት እንደገና ታድሶ ለአገልግሎት መብቃቱን ብፁዕነታቸው ተናግረዋል። የልማዊት ጋር ነው የተቀበረው ዝኮ ነው መቃብሩ ርሳቸው እኮ ነው መሬታቸው እኮ ነው ያለ ታሪክ ማውራት አስፈልጋ አይደለም እግረኛ ወራውን ወሬ ፈረሰኛ አይደርስበትም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የራሷ ህግ አላት የራሷ ደንብ አላት የነገስታቱ ራስ መኮንን ከየት እንደተወለዱ ልጃቸው ከየት እንደተወለደ አጼ ኃይለ ሥላሴ ከየት እንደተወለዱ እነዚህ ሁሉ ጠንቅቃ የምታውቅ ኢትዮጵያን ኦርቶዶክስ ናት አፈ ታሪክ ማውራት አግባብ አይደለም ይሄ ማን ነው የራስ መኮንን በሙሉ ወደድክም ጠላህም ሐረር በሙሉ የራስ መኮንን መሆኑን ላረጋግጥላችሁ ፈልጋለሁ በእለቱ ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስና የአባት አርበኞች ፕሬዝዳንት ልጅ ዳንኤል ጆቴ በቦታው ተገኝተዋል በእለቱ በቀዳማዊ ኃይለ ሥላሴ የሚመኩት ጃማይካውያን ወይም ራስ ተፈሪያን ተገኝተው የልዑር ራስ መኮንን መቃብር የሚገኝበትን ቤተ ክርስቲያን አክብረዋል ንቁ ሚዲያ በቦታው ተገኝቶ የምረቃ መርሃ ግብሩን ተከታትሎታል ሶስቱ የመካከለኛው ምስራቅ የኦሪንታል ኦርቶዶክስ አብያተ ክርስቲያናት በኢየሩሳሌም የሚገኘው የዴር ሱልጣን ገዳምን በተመለከተ ያቀረቡትን የጋራ መግለጫ ተቀባይነት እንደሌለው ተገለጸ ተጨማሪ አለ ሶስቱ ለኦሪንታል በሚል እውቅና የሌለው የመካከለኛው ምስራቅ የኦሪንታል ኦርቶዶክስ አብያተ ክርስቲያናት የሚል ጉባኤ በኢየሩሳሌም የሚገኘውን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የዴር ሱልጣን ገዳምን በተመለከተ ያቀረቡት የጋራ መግለጫ ተቀባይነት እንደሌለው ተገለጸ። የአሃት ኦርቶዶክስ አብያተ ክርስቲያናት ውስጥ በመካከለኛው ምስራቅ የሚገኙት የሶሪያ አንጾኪያ ሐዋርያዊ ቤተክርስቲያን፣ የግብጽ አሌክሳንድሪያ ኮፕቲክ ኦርቶዶክስ ቤተክርስቲያንና በአርመን ቤተክርስቲያን የቂልቅያ ሊባኖስ መንበር ይገኙበታል። እነዚህ ሶስት አብያተ ክርስቲያን በመካከለኛው ምስራቅ ካለው የፖለቲካና የጸጥታ ሁኔታ ጋር በማያያዝ የራሳቸው የሆነ ሌሎችን የኦሪንታል አሃት አብያተ ክርስቲያናት ያገለለ የጋራ መድረክ ከፈጠሩ ከአስር አመታት በላይ ሆኗቸዋል። የጉባኤው አሁንም ያወጣው የጋራ መግለጫ ነው የተባለው ሰነድ ሌሎቹ የኦሪንታል አብያተ ክርስቲያናትን ያላካተተ ተቀባይነት የሌላቸውን አንቀጾች ግን ያካተተ ሆኖ አግኝቶታል። ስለ ጉባኤው ቀደም ሲል በአምስተኛው የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ ዘመን ፕትርክና በወቅቱ የነበሩትን የሶስቱን አብያተ ክርስቲያናት ፓትርያርኮች የጠየቁ ሲሆን በወቅቱ የመለሱላቸው መልሶች አንደኛው ጉዳዩ የሚመለከተው መንበረ ፓትርያርኮቻቸውና ዋና ማዕከላቸው በመካከለኛው ምስራቅ የሚገኙ የግብጽ እስክንድሪያ፣ የሶሪያ አንጾኪያና የአርመን ቂልቅል መንበሮችን በመሆኑ እንዲሁም የመክክሩ አላማም በወቅቱ በመካከለኛው ምስራቅ የነበረውን የአክራሪዎች እንቅስቃሴ በተመለከተ በተጨማሪም ሶስቱ አብያተ ክርስቲያናት መሪዎች ሌሎቹን ለማግለል ሳይሆን የመካከለኛው ምስራቅ ችግር ከሌሎች ስለሚለይ ያንን የተመለከተ ጉባኤ መሆኑን ገልጸው ነበር። ይሁን እንጂ በቅርቡ በአውሮፓውያን አቆጣጠር ከኦክቶበር 18 እስከ 20 ከጥቅምት 8 እስከ 10 ድረስ 13ኛ የመካከለኛው ምስራቅ የኦሪንታል አብያተ ክርስቲያናት መሪዎች ጉባኤ በሚል 13th meeting of the head of the Oriental Orthodox Church in the Middle East ምንም እውቅና የሌለው ጉባኤ በማድረግ የጋራ መግለጫ አውጥተዋል። በዚህ መግለጫ ላይ የኢትዮጵያ ቤተክርስቲያን ጥንታዊ፣ ታሪካዊ፣ ሉዓላዊ የሆኑ ይዞታችን ያለምንም የታሪክ ከእምነት የቅርስ አጠባበቅ የህግና የስርዓት መነሻ ፈጽሞ ተቀባይነት የሌለው የመግለጫ አንቀጽ በማካተት ከጥንት ጀምሮ በአንድነት የኖሩ የኦሪንታል አብያተ ክርስቲያናት ለልዩነት በሚደረግ መልኩ መግለጫ አውጥተዋል። በዋናነት በጋራ መግለጫቸው በሰባተኛ ደረጃ ላይ የሚገኘው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በቅድስት ሀገር ኢየሩሳሌም ያላትን ታሪካዊ ድርሻና ጥንታዊ ይዞታዎች ላይ ያስቀመጠው ከእውነት የራቀ በአብያተ ክርስቲያናቱ መካከል ያለውን ታሪካዊ እምነታዊ ትስስራቸው
ቸውን የማይመጥን ሆኖ ተገኝቷል። ስለ ጉዳዩ የመንበረ ፓትርያርክ የውጪ ጉዳይ መምሪያ ክትትል በማድረግና ውሳኔ እንዲሰጥበት እንዲያቀርብ ለዚህም አስፈላጊውን ጥረት እንደሚደረግ ገልጿል ሲል የኢትዮጵያ ኦርቶዶክስ ተዋህዶ ቴሌቪዥን ዘግቧል። ጥቅምት 15 2015 ዓመተ ምህረት ከንቁ ሚዲያ ተዘጋጅቶ ወደናንተ ሲደርስላችሁ የነበረው ንቁ ዜና ይህንን ይመስል ነበር። ዜናዎቹን አዘጋጅቼ ወደናንተ ሳደርስላችሁ ቆየሁት። እኔ ሜሮን ተፈራ ከመላው ስቱዲዮ ባለሙያሽ ጋር በመሆን ነበር። ሰላም ቆዩ።